ጤና ይስጥልን። እንዴት አምሽታችኋል የተወደዳችሁ ተመልካቾቻችን? የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የመስከረም 26 2015 ዓ.ም ተምረት የዕለተ ሐሙስ ኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎቹን የምራብራያችሁ ቆያለሁ። በቢዝነስ መረጃችን ከብር ሙልጌታ፣ በስፖርት መረጃችን ደግነት መኩሪያ አብረናችሁ እንዘልቃለን። አበይት ጉዳዮቹን ላስቀድም። በአፍሪካ የመጀመሪያ ይፋ የስራ ጉብኝታቸውን በኢትዮጵያ ያደረጉት አዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ በጋራ ተጠቃሚነት ላይ ያተኮረ ውይይት ከጠቅላይ ሚኒስትር አብይ አህመድ ጋር አደረጉ። ከውጪ በሶማሊያ ለተከታታይ 2 ዓመታት የቀጠለው ድርቅ ከፍተኛ ቀውስ እየፈጠረ መሆኑን የተባበሩት መንግስታት ድርጅት አስታወቀ። በቢዝነስ ዘገባችን ደግሞ ኢትዮጵያ የዓለም አቀፍ ሲቪል አቪዬሽን ድርጅት ምክር ቤት አባል ሆና መመረጧ በዘርፉ እያስመዘገበች ያለውን የላቀ ውጤት የሚያመላክት መሆኑን የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ ገለጹ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ መለሳለሁ። ህብሩ ጌታ ነኝ። በስፖርት ዜናዎቻችን ደግሞ በሴካፋ ከ17 ዓመት በታች የማጣሪያ ጨዋታ ኢትዮጵያ ዛሬ በታንዛኒያ 3-2 ተሸንፋ ከውድድሩ ተሰናብታለች። በስፖርት ዘገባዎቻችን ይህንና ሌሎችን ዜናዎችን አካትቼ በኋላ ላይ መለሳለሁ። ደግነት መኩሪያ። አጫጭር ዘገባዎችን እናስቀድማለን። የድሬዳዋ ከተማ አስተዳደር ለመከላከያ ሰራዊት 49 ሚሊዮን ብር የሚገመት የገንዘብና የአይነት ድጋፍ አደረገ። ድጋፉን የድሬዳዋ ከተማ አስተዳደር ከንቲባ ከድር ጀዋር ለመከላከያ ሚኒስትር ዴኤታ ማርታ ሉዊጂ አስረክበዋል። ከንቲባው በከተማው የሚገኙ የተለያዩ የህብረተሰብ ክፍሎችን በማስተባበር ለሶስተኛ ጊዜ 30 ሚሊዮን ጥሬ ብርና 19 ሚሊዮን ብር የሚያወጣ የቁሳቁስ ድጋፍ መደረጉን ገልጸዋል። የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ በበኩላቸው ኢትዮጵያን ለሀገር ህልውና መጠበቅ መስዋዕትነት እየከፈለ ለሚገኘው የመከላከያ ሰራዊት ድጋፍ በማድረግ ደጀነታቸውን በተግባር እያረጋገጡ መሆኑን ተናግረዋል። የ12ኛ ክፍል መልቀቂያ ብሔራዊ ፈተና በመንግስት ከፍተኛ የትምህርት ተቋማት እንደሚሰጥ ይታወቃል። ኢዚያ የዩኒቨርሲቲዎችን ዝግጅት በሚመለከት የአዲስ አበባ የኮተቤና የድሬዳዋ ዩኒቨርሲቲዎችን ያነጋገረ ሲሆን ዩኒቨርሲቲዎቹም ፈተናውን በተሳካ መልኩ ለመፈተን አስፈላጊውን ዝግጅት ማድረጋቸውን ገልጸዋል። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት አማካሪ ኢንጂነር ባየው ማሞ በዩኒቨርሲቲው ፕሬዚዳንት የሚመራ ኮሚቴ ተቋቁሞ የቅድመ ዝግጅት ስራዎችን ሲያከናውን መቆየቱን ገልጸዋል። የኮተቤ ትምህርት ዩኒቨርሲቲ አገልግሎትና ልማት ዘርፍ ምክትል ፕሬዚዳንት ዶክተር ሽመልስ ዘውዴ በበኩላቸው ዩኒቨርሲቲው ፈተናውን ለመውሰድ ከ5200 በላይ ተማሪዎች መመደባቸውን ተናግረዋል። የድሬዳዋ ዩኒቨርሲቲ ማህበረሰብ አባላት የተሰጣቸውን ሀገራዊ ኃላፊነት በብቃት ለመወጣት ቁርጠኛ መሆናቸውን የተናገሩት ደግሞ የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚዳንት መገርሳ ቃሲም ናቸው። ወደ ውጭ አጫጭር ዘገባ አለፍን። በሶማሊያ ለተከታታይ 2 ዓመታት የቀጠለው ድርቅ ከፍተኛ ቀውስ እየፈጠረ መሆኑን የተባበሩት መንግስታት ድርጅት አስታወቀ። በሺዎች የሚቆጠሩ የሀገሪቱ ዜጎችም ለከፋ የምግብና የውሃ እጥረት እየተዳረጉ ስለመሆኑ ተዘግቧል። መጠነ ሰፊ የዝናብ እጥረቱ ከባድ የእንስሳት መኖ ችግር እንዲፈጠር በማድረጉ በርካታ እንስሳት ለሞት እየተዳረጉ ነው ተብሏል። አሁን ላይ በሀገሪቱ የተከሰተው ድርቅ በአውሮፓውያኑ 2011 ላይ ተከስቶ ከነበረው ጋር ተመሳሳይነት እንዳለው ተጠቁሟል። የመንግስታቱ ድርጅት አስቸኳይ ድጋፍ ማድረግ እንደሚያስፈልግም አስጠንቅቋል ሲል የዘገበው አልጀዚራ ነው። ኢቲቪ ዜና 57 ላይ ናችሁ። አብራችሁን ሆኑ።
ኢቲቪ ዜና 57 በትንታኔ ወደሚመለከተው ጉዳዮቹ ተሻግሯል። የኬንያው ፕሬዝዳንት ዊሊያም ሩቶ በአፍሪካ የመጀመሪያ ይፋ የስራ ጉብኝታቸውን በኢትዮጵያ አድርጓል። ፕሬዝዳንት ዊሊያም ሩቶ በጋራ ተጠቃሚነት ላይ ያተኮረው ውይይት ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉ ሲሆን የሳይንስ ሙዚየም የጉብኝታቸው አካል ነበር። ኮሰም ብርሃኑ ሩቶ በኬንያ በቅርቡ የተደረገውን ሀገራዊ ምርጫ ያሸነፉትና አምስተኛው የኬንያ ፕሬዝዳንት የሆኑት ዊሊያም ሩቶ በአፍሪካ የመጀመሪያ ይፋዊ የስራ ጉብኝታቸውን ከኢትዮጵያ ጀምረዋል። ግማሽ ክፍለ ዘመን የሚጠጋ ዲፕሎማሲያዊ ግንኙነት ያላቸው ኢትዮጵያና ኬንያ ዛሬም የሁለትዮሽ ግንኙነታቸውን መሰረት ለማጠናከር ያለመ የቆየ ትብብራቸውን አስቀጥለዋል። የኬንያው ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ርዕሰ መዲና አዲስ አበባ ሲገኙም ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። የኬንያው ፕሬዝዳንት ዊሊያም ሩቶና ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና ኬንያ መካከል ያለውን የረጅም ጊዜ ግንኙነት የበለጠ ለማጠናከር ኢኮኖሚያዊና የሰላምና ጸጥታ ጉዳዮች ላይ መክረዋል። በሀገራቱ ግንኙነትና ቀጠናዊ ጉዳዮች ላይ መከሩት የኬንያው ፕሬዝዳንት ዊሊያም ሩቶና ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በይፋ ተመርቆ የተከፈተውን የሳይንስ ሙዚየም ጎብኝተዋል። የመጀመሪያውን የፓን አፍሪካ ኢንተለጀንስ ጉባኤ ያዘጋጀችው ኢትዮጵያ ዘርፉ በስፋት አፍሪካን ተጠቃሚ እንዲያደርግ በጋራ መስራት አስፈላጊ ስለመሆኑ የሳይንስ ሙዚየሙ ጉብኝት ጅምር መሆን ይችላል። ከዚሁ ጋር ተያይዞ ኢትዮጵያና ኬንያ ከግማሽ ክፍለ ዘመን በላይ የዘለቀውን ዲፕሎማሲያዊ ግንኙነታቸውን ለማጠናከር በተለያዩ ዘርፎች በጋራ እየሰሩ ነው። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በአዲስ አበባ ያደረገው ይፋ የስራ ጉብኝትም ይህንኑ ያመላክታል። ተመስገን ሽፈራው ተጨማሪ ዘገባ ይዟል። ኢትዮጵያና ጎረቤት አገር ኬንያ ከግማሽ ክፍለ ዘመን በላይ ያስቆጠረ ዲፕሎማሲያዊ አብሮነትና ወዳጅነት ያላቸው ግንኙነታቸውም ተምሳሌታዊ የሆነ የጋራ ተጠቃሚነት መርህ ላይ መሰረት ያደረገ ነው። የቀድሞቹ የሁለቱ ሀገራት መሪዎች በተለይም አጼ ኃይለ ሥላሴና ጆሞ ኬንያታ የነበራቸው ወዳጅነት ለሀገራቱ የተጠበቀ ግንኙነት መሰረት ይጣለ ሆኗል። የሁለቱ ሀገራት ወዳጅነት የተለያዩ መገለጫዎች ያሉት ሲሆን በኬንያ ናይሮቢ የሚገኘው የኢትዮጵያ ኤምባሲ ከጆሞ ኬንያታ ቤተ መንግስት 100 ሜትር ርቀት ላይ መገኘቱ በጆሞ ኬንያታ ክትትል መሰራቱም ለዚህ ለሁለቱ ሀገራት ቅርርብ ማሳየም ይሆነም። በናይሮቢ ምርት ያለው የኬንያ ናሽናል አርካይቭ ሙዚየም ውስጥ የኢትዮጵያ ቅርሶች የሚተዋወቁበት የላሊበላ፣ ያክሱምና የሌሎች ቅርሶች መገኘታቸው ደግሞ ተጨማሪ የሀገራቱን ወዳጅነት የሚያደምቅና የሚያገዝፍ ማሳያ እንደሆነ ይነገራል። የሀገራቱን ግንኙነት የሁለቱንም ህዝቦች ተጠቃሚ በሚያደርጉ ኢኮኖሚያዊ ትብብሮች ለመድገምም በኬንያና በኢትዮጵያ መንግስታት በኩል የተለያዩ ስራዎች እየተሰሩ ይገኛሉ። ሁለቱ ሀገራት በድንበር ተሻጋሪ የመሰረተ ልማት ግንባታ ትስስር በጋራ ለመስራትም የተለያዩ የጋራ ፕሮጀክቶችን እያከናወኑ ይገኛሉ። ከነዚህ ውስጥ 1.2 ኪሎ ሜትር የሚረዝመው የሊኮኒ ድልድይ፣ የላሙ ወደብና ሌሎችም የሁለቱ ሀገራት የጋራ ትስስርና ኢኮኖሚያዊ ተጠቃሚ የሚያደርጉ ስራዎች ናቸው። ከዚህ ውጪ የባቡር፣ የኃይልና የወደብ መዳረሻዎችም የኢትዮጵያና የኬንያ ትብብር የተገለጸባቸው መስኮች ናቸው። የሁለቱን ሀገራት ግንኙነት ወደ ህዝብ ለህዝብ ትስስር ለመቀየርም የኬንያ የህዝብ ተወካዮች ምክር ቤት አባላት ከኢትዮጵያ አቻዎቻቸው ጋር መገናኘታቸውና መወያየታቸውም የዚሁ የሁለቱ ሀገራት የጠበቀ ግንኙነት ማሳያ ነው። መሪዎቹም ቢሆኑ በተለያዩ ጊዜያት እየተገናኙ ስለ ሁለቱ ሀገራት ግንኙነት፣ ስለ ቀጣናዊ ትስስርና እድገት መመካከር የተለመደ ድርጊታቸው የሆነውም ከዚህ የተነሳ ነው። ከሰሞኑ በምርጫ አሸንፈው የኬንያ ህዝብን ለማገልገል ቃል ማለ የፈጸሙት አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ባለ ሲመት ላይ
ጠቅላይ ሚኒስትር አብይ አህመድ የተገኙትም ለዚሁ ነው። ተመራጩ ዊሊያም ሩቶም ስለ ኢትዮጵያ ሲጠየቁ በኢትዮጵያ የቀደመው ሰላም እንዲመለስ ከኢትዮጵያ መንግስት ጋር ተባብሮ መስራት እንደሚፈልጉ የተናገሩትም የሁለቱ ሀገራት ግንኙነት ከፍ ያለ ከመሆኑ የተነሳ ነው። ሁለቱ ሀገራት ከግማሽ ክፍለ ዘመን በላይ የሚሻገረውን ግንኙነታቸውን ለማሳደግ አሁን ላይ በርካታ ስራዎችን ማከናወን የተጀመሩ ስራዎችንም ከግብ ማድረስ ይጠበቅባቸዋል። እዚህ ሩሳ ጉዳይ ላይ እንቆያለን። ከኢትዮ ኬንያ ዲፕሎማሲያዊ ግንኙነት ጋር በተገናኘ ማብራሪያ እንዲሰጡን እዚህ በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌን ስቱዲዮአችን ጋብዘናል። ከእሳቸው ጋር እንቆያለን። አምባሳደር ጀነራል ባጫ እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እንግዲህ ቀደም ሲል እንደተመለከትነው የኢትዮጵያና የኬንያ ግንኙነት ላይ ትኩረት ያደረጉ ዘገባዎችን እያደረስን ነበረ እና የሁለቱ ሀገራት ትብብር ያለበት ደረጃ እንዴት ይገለጻል ይላሉ? ይህን እድል ስለሰጣችሁኝ በጣም አመሰግናለሁኝ። የኬንያና የኢትዮጵያ ዲፕሎማሲ ግንኙነት ተራ ግንኙነት አይደለም። በጣም ስር የሰደደ በተለያዩ የአስቸጋሪ ወቅት ትብብር ላይ የተመሰረተ ዲፕሎማሲ ነው። ይሄኛው ምንድን ነው? ለምሳሌ በጣሊያን ወረራ ወቅት አርበኞቻችን ወደዛ በመሄድ የኬንያን መሬት መሰረት አድርጎ ጠላትን ሲወጉ የነበሩበት ነው። እነሱም ነጻነትን በሚፈልጉበት ጊዜ ከኢትዮጵያ ብዙ እርዳታ ያገኙበት ወቅት ነው። ይህንን እዚህ ላይ ተመስርቶ ኢትዮጵያ በ1954 ዓ ም ነው እንደ ቆንሲላ ገና ነጻ ሳይወጡ በፊት ይሄ ግንኙነት የተፈጠረው። ያ ወደ ዲፕሎማሲ ሙሉ ዲፕሎማሲ ግንኙነት ነው የተፈጠረው። የዚህ አይነት ግንኙነት በተለያዩ የኢኮኖሚያዊ ግንኙነትም እንደዚሁ እየሰፋ የሄደበት ሁኔታ ነው ያለው። ኬንያ ከሌሎች የኢትዮጵያ ጎረቤት ሀገሮች ካሉት የድንበር በደንብ ድንበር የተካለለበት ሀገር ቢኖር የኬንያ ነው። ረጅም የሚባል ወደ 800 ኪሎ ሜትር እንዋሰናለን። በዚህ ኪሎ ሜትር በደንብ አድርጎ ድንበሩ የተካለለበት ነው። የሚገርመው ድንበሩም የተካለለው በ1954 አካባቢ ነው። ስለዚህ ከኬንያ ጋር ያለን ግንኙነት በዚህ አይነት መሰረት ጥሩ የሆነ ግንኙነት አለን ማለት ይቻላል። በየጊዜው እንግዲህ እነዚህ በተለያዩ ነገሮች እየሰፉ የመጡ ናቸው። እነዚህ እየሰፉ ከመጡት ውስጥ ለምሳሌ የወደብ አጠቃቀምን በጋራ የምንጠቀምበት ወደብ፣ በተለይ ኢትዮጵያ ብዙ ተጠቃሚ ሊያደርጋት የሚችል ወደብ፣ የኤሌክትሪክ ሽያጭ፣ ለምሳሌ ከኢትዮጵያ ወደ ኬንያ የሚደረገው የኤሌክትሪክ ሽያጭ በዘንድሮ ዓመት ነው ተፈርሞ ያለቀው። ስለዚህ አንዱ ኤሌክትሪክ ነው። ሁለተኛ ዛሬም ትልቅ የሆነ በዚህ በሞባይል ባንኪንግ ከፍተኛ የሆነ ውል ተፈጽሟል። እንደምታውቁት ሳፋሪኮም እዚህ ዛሬ ነው ላውንች ያደረገው እና ስለዚህ የዚህ የሞባይል ባንኪንግ እንደዚሁ ትልቅ ስራ ነው እየተሰራ ያለው። በሌላ በኩል ጸጥታን በተመለከተም እንደዚሁ ከፍተኛ የሆነ በትብብር የምንሰራበት ደረጃ ላይ ደርሰናል። ብዙ ጊዜ የጸጥታ ስራን አስቸጋሪ ነው የሁለቱን ሀገሮች ግንኙነት ችግር ውስጥ ለመክተት በኢትዮጵያ ውስጥም ሰላም እንዳይኖር ከኬንያ መሬት ተነስቶ ወደ ኢትዮጵያ እየገቡ ችግር የሚፈጥሩ እንደ ሸኔ አይነት እንደ አልሸባብ አይነት ነው የነበሩት። እነዚህንም ቢሆን በጋራ ለመስራት በኬንያ የውጭ ጉዳይ ፖሊሲ በሌሎች ሀገሮች ጣልቃ የሚገቡ አይደሉም። በዚህ መሰረት የኬንያን መሬት መሰረት አድርጎ በኢትዮጵያ ጉዳይ እየገቡ የኢትዮጵያን ሰላም የሚነሱ፣ የኢትዮጵያን ንብረት የሚያወድሙ፣ ሕዝብን የሚገሉ በእነሱ መሬት ላይ መቀመጥ እንደሌለባቸው፣ እነዚህንም በተባበረ ክንድና ተባብረን ልንሰራ እንደምንችል ብዙ ነገሮችን ውሎችን ወይም ደግሞ ስምምነቶች ላይ ደርሰናል። ከሞላ ጎደል ይሄንን ይመስላል። መልካም። በተለይ እንግዲህ የኬንያ ፕሬዚዳንት ዊሊያም ሩቶ ከአፍሪካ የመጀመሪያ ጉብኝታቸውን ያደረጉት እዚህ ኢትዮጵያ ነው እና አዲስ ፕሬዚዳንት ናቸው። ኢትዮጵያም የአፍሪካ የመጀመሪያ መዳረሻቸው ሆናለች እና ይህን ምንን ያሳያል ይላሉ?
ቅድም መጀመሪያ እንደገለጽኩት ፕሬዚደንት ሩቶ ኢትዮጵያን ለመጀመሪያ ወይም ደግሞ ሌላ አገር ሳይዶ እዚህ መጎብኘታቸው የኢትዮጵያን እና የኬንያን በጣም ልዩ ስፔሻል የሆነ የዲፕሎማሲ ግንኙነት ያለን መሆናችንን ነው የሚያሳየው። አንደኛው እና የመጀመሪያው ነገር ይሄ ነው። እንግዲህ ከኢትዮጵያ ጋር ያለ ግንኙነት በፊት የነበረው ሰላማዊ የሆነ ግንኙነት፣ የወንድማማችነት ማንም ኢትዮጵያዊ ወደ ኬንያ በሚሄድበት ጊዜ እንደ ሌላ አገር እንደመጣ የሚታይ አይደለም። ኬንያኖች ወደዚህ በመጡበት ጊዜ በዚህ አይነት መንገድ የሚኖሩበት አይነት ሁለት አገሮች ናቸውና እና የእሳቸው እዚህ መምጣት ያንን ስፔሻል የሆነውን ነገር ያመለክታል። ዋናው እና የመጀመሪያው። ሁለተኛው ደግሞ አሁን ባለው ሁኔታ ይሄንን ግንኙነታችን ሊያጠናክሩ የሚችሉ የተለያዩ የኢኮኖሚያዊ ትስስር ስራዎች አሉ። የሳፋሪኮም ቅድም የተባለው ነገር ነው። ሁለተኛ አሁንም ሞባይል ባንኪንግ እዚህ ሀገር እንደዚሁ በከፍተኛ ደረጃ ስራ ላይ እንዲውል እየተደረገ ነው ያለውና እንደነዚህ አይነት ነገሮችም ወደ ተግባር እንዲቀየሩ ለማድረግ የመጀመሪያ እዚህ መጥተዋል። ይሄን ተደረገ ማለት ደግሞ ሁለቱ ሀገሮች ሁልጊዜ ችግራቸውን በጠረጴዛ ዙሪያ የሚፈቱ እንጂ ሁልጊዜ በመግባባት የሚፈቱ እንጂ ድሮንም ወደ ግጭት አይሄዱ አሁንም ወደ ግጭት እንዳይሄዱ የሚያደርጋቸው ነገር ነው። ከዛ የተነሳ የፕሬዚደንት ሩቶ ለኢትዮጵያ ያላቸውን ክብር፣ ለኢትዮጵያ መንግስት፣ ለኢትዮጵያ ህዝብ ያላቸውን ክብርና ፍቅር ለማሳየት የመጡ ናቸው። በእርግጥ የኢትዮጵያ ህዝብም ለፕሬዚደንት ሩቶ ያለው ፍቅርና ክብር ከፍተኛ እንደሆነ ይታወቃል። በዛ በምርጫ ወቅት ምን ያክል በተለያዩ የብዙሃን መገናኛዎች የህዝቡን ፍላጎት እና የነበረና ለማንኛውም በዚህ ምክንያት እዚህ የመጡ መሆኑን ነው የምናሳየውና ትልቅ አቺቭመንት ነው፣ ትልቅ ድል ነው፣ ትልቅ ደስታን የሚፈጥር ነገር ነው። መልካም አምባሳደር ጀነራል ባጫ ደበሌ ባለሙሉ ስልጣን አምባሳደር ከሆኑ በኋላ በኬንያ በተለይ በሁለቱ ሀገራት ትብብር ላይ የተሰሩ ስራዎች እንዴት ነው የሚገልጿቸው? ቅድም እንደጠቀስኩት ከሄድን በኋላ አንዱና የመጀመሪያው እና መሰረታዊ የሆነ ሁለት ነገሮችን ማንሳት እፈልጋለሁ። የመጀመሪያው ከአሁን በፊት ተፈርሞ ያላለቀ የዚህ የኤሌክትሪክ ሽያጭ በዚህ አሁን ነው ያለቀው። ሁለተኛው እንደገና ይሄ የሁለቱን ሀገሮች ሰላም የሚያደፈርሱትን ኃይሎች በጋራ ለመስራት አሁን ነው ስምምነት ላይ የተደረሰው። ስለዚህ ይሄ ትልቅ አቺቭመንት ነው። ሁለተኛ ከባለስልጣናቱ ከኬንያ ባለስልጣናት ጋር ከሌሎችም ጋር እንደ ሩቅ አይነት ሰው ሳይሆን እንደ ቅርብ ወዳጅ ነገሮችን በተፈለገበት ሰዓትና ጊዜ ቀርበን የምንወያይበት ቀርበን የምንፈታበት አይነት ሁኔታ ነው ያለው። ለምሳሌ ያክል ከሀገራችን ወደ ኬንያ በኬንያ አድርጎ ወደ ተለያየ ቦታ የሚሄዱ ወገኖቻችን አሉ፣ ስቃይ ላይ ያሉ። ይሄ ኢሌጋል ሂማን ትራፊኪንግ የሚሉት ማለት ነው። የሰዎች ዝውውርን በተመለከተ ሰፋፊ ውይይቶችን አድርገናል በተለያየ ጊዜ። ከእነሱ ጋርም ተገናኝተን ምን ማድረግ እንዳለብን አይተናል። እነሱ እስር ቤትም ያሉ አሉ፣ ሌሎችም ቦታዎች ያሉ አሉ። ከዛ በተረፈ ከኛ አገር ወደዛ የሚሄድ የሀሺሽ አለ። ይሄ ኮንትሮባንድ ሀሺሽ ምናምን የመሳሰሉ ከኛ ነዳጅ ይሄዳል። በእነዚህና የመሳሰሉ ጉዳዮች ከእነሱ ጋር ተባብረን ይሄን ነገር ልናስቆም የምንችልበት የጋራ እቅድ አውጥተን የምንንቀሳቀስበትን ሁኔታ ፈጥረናል። በዚህ መንገድ ነው የምገልጸው። መልካም። የመጨረሻ ጥያቄ ላንሳና እናብቃ። በተለይ የኢትዮ ኬንያ ትብብርን ከዚህ ካለበት ደረጃ አሁን ደግሞ የበለጠ ከፍ እንዲል ለማድረግ የሚሰሩ ስራዎች ከዚህ በኋላ በምን መልኩ እንደሆነ ቀጣይነቱን እናንሳ። በየጊዜው እንግዲህ የነበሩትን የተሰሩትን ወይም ደግሞ የተደረሰባት ጠንካራ ነገሮችን የበለጠ ለማጠናከር አዳዲስ የሆኑ ስምምነቶችን መፍጠር ነው። የኬንያና የኢትዮጵያን ወዳጅነት ማጠናከር የሚቻለው የጋራ ጥቅም ላይ ሲመሰረት ነው። ኢትዮጵያ ከኬንያ የምትፈልገው ኬንያ ከኢትዮጵያ የምትፈልገውን ነገር
ሁለቱም በእንደዚህ አይነት የሚጠበቀው ነው። ፍቅሩ ይጨምራል፣ መከባበሩ ይጨምራል፣ ሰላሙን እዛ ላይ ይመሰረታል ማለት ነው። ከዚህ የተነሳ በቅርብ ጊዜ ስራ ላይ የሚውል የዚህ የላሙ ወደብ አለ። የላሙ ወደብ ያልቃል፣ የባቡር ሀዲድ አለ፣ የመኪና መንገድ አለ። ከዛም እሱን የምንጠቀምበት አንዱ በቅርብ ጊዜ የሚያልቅ ነው። ሌሎች የትብብር ውሎች አሉ ያልተፈረሙ። ለምሳሌ ያክል ፍትህን በተመለከተ፣ ጸጥታን በተመለከተ እንደዚህ አይነት የትብብር ውሎች አሉ ሊፈረሙ የሚገባቸው በሂደት ላይ አሉ። እነዚህ በየጊዜው እየተከታተሉ እነዚህም በጋራ የምንሰራቸው ስራዎችን ውል እያደረግን እየተፈራረምን ስራ ላይ እያዋልን ከሄድን ይሄ ድሮ በጠንካራ መሰረት ላይ የተጣለው ግንኙነት የሚቀጥል ይሆናል ማለት ነው። ያ ካልሆነ ድሮ የተመሰረተውን እሱን እያሞገስን አሁን ደግሞ በአዳዲስ የማይታደስ ከሆነ ወደኋላ ይመለሳል። ስለዚህ እነዚህን አዳዲስ ውሎችንና አዳዲስ ነገሮችን በመጨመር ነው የሁለቱን ሀገሮች ሰላማዊ የመከባበር ላይ የተመሰረተ ለጋራ ጥቅም በጋራ መስራትን መፍጠር የሚቻለው። ስለዚህ አዳዲስ ውሎች አሉ፣ የተጀመሩ ውሎች አሉ። በዚህ አይነት መንገድ ነው መካሄድ ያለበት። ከኬንያ ጋር ድሮ የወታደራዊ ውሎችም ነበሩ፣ ወታደራዊ ውሎች ነበሩ እስከ ደርግ ስርዓት ድረስ። ያኔ ኢትዮጵያ ላይ የሚቃጣው ከማንኛውም ሀገር ኢትዮጵያ ላይ የሚቃጣ ወረራ ካለ የኬንያ እንደ ራሷ አድርጋ ኦን ቢሃፍ ኦፍ ኢትዮጵያን በወግና ትዋጋለች። ኢትዮጵያም እንደገና ኬንያ ከገጠማትም እንደዚሁ ትዋጋ ነበረ። ትብብሩ እስከዚህ ይሄን ነበረ። ወደፊት ከዚህ በላይ የሚሆኑ ሌሎች ትብብሮችን ማድረግ እንችላለን እና በዚህ መንገድ መሰራት አለበት የሚል እምነት ነው ያለኝ። መልካም። በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ እጅግ አድርገን እናመሰግናለን ለሰዓቱም ለሀሳቡ። ታንክዩ። ኢቲቪ ዜና 57ን እየተከታተላችሁ ነው የምትገኙት። በተከታይነት ቢዝነስ እና ስፖርት መረጃዎች ወደ እናንተ ይሻገራሉ። ከኔ ጋር ዳግም ለሰዓት ላይ እንገናኛለን። መልካም ጊዜ።